በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 18 መስከረም 18 በዚች ቀን ታላቁ ኢትዮጵያዊ ጻድቅ አቡነ ዮስጣቴዎስ ከፋሌ ባህር፣ የደብረ ጽጋጉ አቡነ አኖሪዎስ፣ ሰማይቱ ቅዱስ መርቆሬዎስ ካለ ያቡነ ያዕቆብ ግብጻዊ ረፍታቸው ነው። ዳግመኛም ይችለት ሐዋርያው ቅዱስ ቶማስ በህንድ አገር ድንቅ ተአምር ያደረገባት ዕለት ናት። ቅዱስ ኤውስጣቴዎስ ከፋሌ ባህር። መስከረም 18 በዚች ቀን ወንጌልን የሚሰብክ የሃይማኖት መምህር አባታችን ኤውስጣቴዎስ አረፈ። የዚህም ቅዱስ አባቱ ስም ክርስቶስ ሞአ፣ የእናቱ ስም ስነ ሕይወት ይባላል። ሁለቱም ደጋጎች እግዚአብሔርን የሚፈሩና በሕጉ ጸንተው የሚኖሩ ነበሩ። ከዚህም በኋላ በከበረ መልአክ በቅዱስ ገብርኤል አብሳሪነት ይህን ቅዱስ ወለዱት። ስሙን የጌታ ጥብቅ ብለው ሰየሙት። ባደገ ጊዜም የዳዊት መዝሙርና የቤተ ክርስቲያን መጻሕፍትን አስተማሩት። ከዚህ በኋላ የእናት ወንድም አባ ዘካርያስ ወዳለበት የመነኮሳት ገዳም ወሰዱት። አባ ዘካርያስም የእግዚአብሔርን ጸጋ እንዳደረችበት አውቆ የምንኩስናን ሥርዓት አስተምሮ የመላእክትን አስኬማ ለበሰው። ከገድሉ ጽናት የተነሳ በገዳም ያሉ አረጋውያን እስኪያደንቁ ድረስ በጾም በጸሎት የተጠመደ ሆነ። እርሱ በጥበብና በእውቀት የጸና ነውና ከጥቂት ጊዜ በኋላም ዲቁና ተሾመ። የዲያቆናት አለቃ እንደሆነ እስጢፋኖስም ለቤተ ክርስቲያን አገለገለ። ከዚህ በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ከሚካኤልና ከገብርኤል ጋር ተገለጠለትና ሰላምታ ሰጠው። በነፍሃትም መንፈስ ቅዱስን አሳደረበት። እንዲህም አለው፣ ወዳጄ ኤውስጣቴዎስ ሆይ እኔ ከእናተ ማኅፀን መረጥኩ። ያለ ፍርሃትና ድንጋጼ ወንጌልን ለብዙዎች ሕዝቦች ሰብክ ዘንድ ከኢትዮጵያ እስከ አርማንያ ድረስ መምህር አደረግኩ። አንተን የሰማ እኔን ሰማ፣ አንተን ያልሰማ እኔን አልሰማም። ጌታችንም ይህን ተናግሮ ወደ ሰማይ በክብር አረገ። ቅዱስ ኤውስጣቴዎስም ወደ ጳጳስ ሂዶ ቅስና ተሾመ። የወንጌልንም ሃይማኖት ይሰብክ ዘንድ ጀመረ። ብዙ ሰዎች ወደ እርሱ እስኪሰበሰቡ ድረስ በእርሱም እጅ መንኩሰው ደቀ መዛሙርት ሆኑት። ከእርሳቸውም ታላቁ አባ አብሳዲ ነው። ብዙዎች የከፋይ ሥራቸውን አስትቶ ከክህደታቸው መለሳቸው። ትምህርቱም በሀገሩ ሁሉ ደረሰ። በመላ ዘመኑም የሰንበታትና የበዓላት አከባበር የጸና ሆኖ ተሠራ። ከሐዋርያትም ሕግና ሥርዓት ወደ ቀኝም ሆነ ወደ ግራ ሁሉም ፈቀቅ አላሉም። ወደ ኢየሩሳሌም ሁለት ጊዜ ሄደ። እግዚአብሔርም በእጆቹ የእውራንን ዓይኖች በማብራት አንካሶችንና ጎባጦችን በማቅናት አጋንንትን በማስወጣት ቁጥር የሌላቸውን ተአምራትን አደረገ። ከዚህ በኋላ ወደ ኢየሩሳሌም በእግዚአብሔር ፈቃድ ለመሄድ ባሰበ ጊዜ ልጆቹን ሰብስቦ የመነኮሳትን ሥርዓት ይጠብቁ ዘንድ ከመናፍቃንም ጋር እንዳይቀላቀሉ ተማጽናቸው። ልጁ አብሳዲንም በእርሱ ላይ ሾመውና ወደ ኢየሩሳሌም ሰንበትን እያከበረና የክርስቶስን ሃይማኖት እያስተማረ ሄደ። ወደ ሊቀ ጳጳሳት አባ ብንያሚንም ደርሶ ከእርሱ ቡራኬ ተቀበለ። የሃይማኖትም ነገር ተነጋገሩ። ዳግመኛም ከከበሩ ቦታዎች በመሳለም በረከትን ተቀበለ። በዮርዳኖስ ተጠመቀ። ከዚያም ወደ አርማንያ ሄደ። ወደ ኢያሪኮም ባህር ሲደርስ በመርከባቸው ያሳፍሩት ዘንድ መርከበኞቹን ለመናቸው። በከለከሉትም ጊዜ አጽፉን በባህሩ ላይ ዘረጋ። በቅድስት ሥላሴ ስም በላዩ ባረከ። ራሱንም በመስቀል ምልክት አማተበ። እንደ መርከብም ሆኖለት በላዩ ተጫነ። ሁለት መላእክትም ቀዛፊዎች፣ ጌታችንም እንደ ሊቀ ሐመር ሆኑለት። ከባህሩም ግርማ የተነሳ እንዳይፈሩ ልጆቹን አጽናናቸው። ግን እንዲህ አላቸው፣ ልጆቼ በልባችሁ ቂምንና ሽንገላን እንዳታኖሩ ተጠበቁ። ለእኔ ግን ከእናንተ አንዱ እንደሚጠፋ ይመስለኛል። ይህን ሲናገር ልቡ የቂም የበቀል ማከማቻ ስለሆነ ወዲያውኑ አንዱ ከእነርሱ መካከል ሰጠመ። በእግዚአብሔርም ፈቃድ
ባህሩን ተሻግሮ ወደ አርማንያ ከተማ ደርሶ ከሊቀ ጳጳሳቱ ጋር ተገናኘ። ሰገደለትም፣ ከርሱም ቡራኬን ተቀበለ። ሊቀ ጳጳሱም ባየው ጊዜ ታላቅ ደስታ እንደሳለው በፍቅርም ተቀበለው። አባታችን ኤዎስጣቴዎስም ሁሉም በትምህርቱ አንድ እስከሆኑ ድረስ የአርማንያን ሰዎች ሐዋርያት በሲኖዶሳቸው የሰሩትን ሥርዓት እያስተማራቸው ኖረ። ከዚህ በኋላ ዕረፍቱ ሲደርስ ክብር ይግባውና ጌታችን ተገለጠለትና ስሙን ለሚጠራ መታሰቢያውን ለሚያደርግ ገድሉንም ለሚጽፍ ቃል ኪዳንን ሰጠው። ባረፈ ጊዜም ጳጳሳትና ካህናት በታላቅ ክብር ገንዘው በሰማያቱ በቅዱስ መርምህናን ቤተ ክርስቲያን ውስጥ ቀበሩት። ከሥጋውም ብዙ ተአምራት ተገለጡ። በእውነት በረከቱ ይደርብን። ቅዱስ አቡነ ርዕስ አቡነ አኖሪዎስ ትልቁ። በዚህችም ቀን የደብረ ጽጋግ መምህር አባ አኖሪዎስ አረፈ። አኖሪዎስ ትልቁ መባላቸው ትንሹ አኖሪዎስ በሚል ስያሜ የተጠሩ ሌላ ጻድቅ አሉና ነው። ይኸውም ታላቁ አቡነ አኖሪዎስ አባታቸው ዘርአ ሃይማኖት ወይም ዘርአ አብርሃም፣ እናታቸው ደግሞ ክርስቶስ ዘመዳ ይባላሉ። አቡነ አኖሪዎስ ታላቁ፣ አቡነ ሳሙኤል ዘወገግ፣ አቡነ ሕፃን ሞአ፣ አቡነ ተክለ ሃይማኖት፣ አቡነ ዜና ማርቆስና አቡነ ማቲያስ ዘፈጠጋር፣ እነዚህ ሁሉም የወንድማማቾች ልጆች ናቸው። እነኚህ ደጋግ ቅዱሳን በእናትም የእህትማማቾች ልጆች ናቸው። ማለትም የአኖሪዎስ ታላቁ እናት ክርስቶስ ዘመዳ፣ የሕፃን ሞአ እናት ትቤ ጽዮን፣ የንጉሡ የአጼ ኩኖ አምላክና የማርያም ዘመዳ እናት እምነ ጽዮን እህትማማቾች ናቸው። እነዚህም ሦስቱ እህትማማቾች እምነ ጽዮን፣ ትቤ ጽዮንና ክርስቶስ ዘመዳ መድኃኒነ እግዚእ የሚባል አንድ ወንድም አላቸው። እርሱም የአቡነ ተክለ ሃይማኖት እናት የቅድስት እግዚእ ሐረያ አባት ነው። ማርያም ዘመዳም አቡነ ዜና ማርቆስንና ማርያም ክብራን ወልዳለች። ማርያም ክብራም ትንሹን አኖሪዎስን ወልዳለች። ታላቁ አቡነ አኖሪዎስ አቡነ ተክለ ሃይማኖት ካረፉ በኋላ ወደ ትግራይ በመሄድ ጻዕዳ አንባ ከተባለ ቦታ ገዳም መስርተዋል። ግብጻዊው አቡነ ያዕቆብ ከግብጽ ወደ ኢትዮጵያ መጥተው የደብረ ሊባኖስን እጨጌ አቡነ ፊሊጶስን አስጠርተው ለስብከተ ወንጌል መስፋፋት ኢትዮጵያ በአንድ ጳጳስ መወሰን የለባትም፣ ስለዚህ 12 አበው መርጠን ክርስትና ይስፋፋ ብለው ባቀረቡት ሐሳብ መሰረት አቡነ ፊሊጶስ ዘደብረ ሊባኖስ፣ አቡነ አኖሪዎስ ዘሞረት፣ አቡነ ማቲያስ ዘፈጠጋር፣ አቡነ ሳሙኤል ዘወገግ፣ አቡነ አኖሪዎስ ዘወረብ፣ አቡነ ታዲዮስ ዘጽላልሽ፣ አቡነ ገብረ ክርስቶስ ዘግድም፣ አቡነ መርቆሪዎስ ዘመርሃቢቴ፣ አቡነ አድሃኒ ዘዳሞት፣ አቡነ ቀውስጦስ ዘመሃግል፣ አቡነ ኢዮስያስ ዘወጅ፣ አቡነ ዮሴፍ ዘእናርያን መርጠው ሀገረ ስብከት ተሰጥቷቸው ለሐዋርያዊ ተልእኮ ተሰማሩ። እነዚህ 12ቱ ንቡራነ እድ ለስብከተ ወንጌል በመላዋ አገሪቱ ሲሰማሩ ለአቡነ አኖሪዎስ እንደ ግብጦን የተባለ ቦታ ደረሳቸው። ይህም ቦታ ከግንደ በረት እስከ ባሌ ያለውን አገር ያካትታል። እርሳቸውም 7 ታቦታት ይዘው በመሄድ አብያተ ክርስቲያናት ተክለው ክርስትናን አስፋፍተዋል። በአካባቢው ስብከተ ወንጌልን ካስፋፉ በኋላ ባርጋባን የተባለ የአካባቢው ሰው ተአምራታቸውና ትምህርታቸውን ተመልክቶ በጽጋጋ ገዳም እንዲመሰርቱ ስለነገራቸው አቡነ አኖሪዎስ በጽጋጋ ገዳም መስርተዋል። ይህ የአቡነ አኖሪዎስ ገዳም ደሴ ዙሪያ በጽጋጋ የሚገኝ ሲሆን ከደሴ ወደ መካነ ሰላም በሚወስደው መንገድ በ12 ኪሎ ሜትር ርቀት ላይ ይገኛል። ገዳሙ የተመሰረተው በ1317 ዓመተ ምህረት በንጉስ አምደ ጽዮን ዘመነ መንግስት ነው። አቡነ አኖሪዎስ በጽጋጋ ገዳማቸው እያሉ ንጉስ አምደ ጽዮን በክፎች ምክር ተታሎ የአባቱን ሚስት በማግባቱ ጻድቁ እንደ ዮሐንስ መጥምቅ ንጉሱን ስለገሰጡት ታስረው
ወደ ወለቃ ተጋዙ። ንጉሱ ሲሞት ሰይፈ አርዕድ ነክሶ የተጋዙስ በሙሉ እንዲመለሱ ስላወጀ አቡነ አኖሪዮስም ወደ በዓታቸው ጽጋጋ ተመለሱ። አቡነ አኖሪዮስ በነገስታቱ ፊት ቆመው የወንጌልን ህግ በመመስከራቸው እየታሰሩ ምድረ ጽዮን ወደምትባል አገር ይኸውም ደቡብ ወሎ ቦረና የምትገኝ ናት፣ እንዲሁም ዝዋይ ደሴ ገማስቂ ግድሙ ባሌ አካባቢ ወደ ተባረው አገር ተጋዙ። ለብዙ ዓመታት ገዳም መስርተው ቆይተው ወደ ጥንት በዓታቸው ተመልሰው ጽጋጋ መጥተው በገዳማቸው ብዙ ተጋለው በ1471 ዓመተ ምህረት በዚሁ በጽጋጋ ገዳማቸው ነው ያረፉት። በኋላም ወደ አሩሲ በመሄድ እስላሞችን አስተምረዋል። ብዙ ታምራት ያደረጉላቸው ሲሆን መንደራቸውንም ያማረ መንደር ብለው ሰይመውላቸዋል። የአሩሲ እስላሞች እጅግ ያከብሯቸውና ይወዷቸው ነበር። ከአክብሮታቸውም የተነሳ አቡነ አኖሪዮስን ኑር ሁሴን እያሉ ይጠሯቸው ነበር። ጻድቁ በአሩሲ ቆመው የጸለዩበት ቦታ ዛሬም ድረስ ተከብሮ ይኖራል። ሶፍ ዑመር ዋሻ ተብሎ የሚጠራው ታሪካዊ ዋሻ የአቡነ አኖሪዮስ በዓት መሆኑ በታሪክ የሚታወቅ ሀቅ ነው። ይህም በገድለ ተክለ ሃይማኖትና በድርሳነ ቅዱስ ዑራኤል ላይ በሰፊው ተጠቅሷል። ጻድቁ በኢቲሳ 21 ዓመት ቆሞ ሲጸልዩ ብርሃን ተተክሎ ይታይ ነበር። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ትልቅ ቃል ኪዳን ከተቀበሉ በኋላ መስከረም 18 ቀን በታላቅ ክብር አርፈዋል። ቅዱስ መርቆሪዎስ ካለ በዚች ቀን በካዲው ዩሊያኖስ እጅ ሌላው ቅዱስ መርቆሪዎስ በሰማዕትነት አረፈ። እርሱም አስቀድሞ ክርስቲያን የነበረ ነው። የታላቁ ቆስጠንጢኖስ ልጅ ሁለተኛው ቆስጠንጢኖስ በሞተ ጊዜ የቆስጠንጢኖስ እህት ልጅ ዩሊያኖስ ነገሰ። እርሱ ግን ጣዖታትን አመለከ፣ ሰገደላቸውም፣ የክርስቲያን ወገኖችንም አሰቃያቸው። ብዙዎቹም በእርሱ እጅ በሰማዕትነት አረፉ። የንጉሱ የልደቱ ቀን በሆነች ጊዜ የሳቅ የስላቅ የሆኑ ተጫዋቾችን ሰበሰባቸው። ይህ ቅዱስ መርቆሪዎስም ቁጥሩ ከእርሳቸው ጋር ነበር። ካህናት በቤተ ክርስቲያን እንደሚያደርጉት በክርስትና ስርዓት እንዲጫወት ይህን መርቆሪዎስን ከሃዲው ንጉሥ አዘዘው። እንዳዘዘውም በክርስትና ስርዓት ሁሉ ተጫወተ። ታላቅም ሳቅና ስላቅ ሆነ። ሁለተኛም በክርስትና ጥምቀት ስርዓት ሊጫወት ጀመረ። በመስቀል ምልክት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እያለ በውሃው ላይ አማተበ። ያን ጊዜም መለኮታዊ ብርሃን በውሃ ውስጥ ወረደ። እግዚአብሔርም የልቡናውን ዓይን ገልጦለት ያንን ብርሃን አየው። ልብሱን ጥሎ ራቁቱን ወደ ውሃው ወርዶ በአብ በወልድ በመንፈስ ቅዱስ ስም ሶስት ጊዜ ብቅ ጥልቅ እያለ ተጠመቀ። ከዚህ በኋላ ወጥቶ ልብሱን ለበሰ። በንጉሱም ፊት ቆሞ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ታመነ። ንጉሱም በእርሱ ላይ ተቆጣ፣ እንዲህም ብሎ አስፈራራው፦ ለእኔ በመታዘዝ ለአማልክት ዕጣንን ካላሳረክ ታላቅ ስቃይን አሰቃይሃለሁ። ትእዛዜን ከተቀበልክ ግን እኔ ብዙ ገንዘብ ሰጥቼ እጅግ አከብርሃለሁ። ቅዱስ መርቆሪዎስም የዚህን ዓለም ገንዘብ ሁሉና መንግሥትንም ብትሰጠኝ ጌታዬ እግዚአብሔር ኢየሱስ ክርስቶስን አልክደውም ብሎ መለሰለት። ያን ጊዜም ራሱን በሰይፍ እንዲቆርጡ ንጉሱን አዘዘና ቆረጡት። በሰማያዊት መንግስትም የማይጠፋ የሰማዕትነት አክሊልን ተቀበለ። ግብጻዊውም ሊቁ ቅዱስ ያዕቆብ በዚህችም ቀን መስተጋድል የሆነ ግብጻዊ ሊቅ ያዕቆብ አረፈ። ወላጆቹም ደጎች ምእመናን ነበሩ። ይህንንም ቅዱስ አገልጋይ ሊሆን ለእግዚአብሔር ሰጡት። ትምህርቱንም ባደረሰ ጊዜ በእስክንድሪያ ወዳለ ገዳም ወላጆቹ ወሰዱት። ለአበምኔቱ አባ ገብርኤልም ሰጡት። እርሱም ተቀብሎ የ12 ዓመት ልጅ ሆኖ ሳለ አመነኮሰው። ከዚህም በኋላ 20 ዓመት ለሆነው ለተጋድሎ ከመምህሩ ጋር ወደ በረሃ ወጡ። ከፍታ ያላት ግንብንም አግኝተው አባ ገብርኤልና አባ ያዕቆብ ከላዩ ላይ ወጡ። ከዚያም ጉድጓድ ውሃ እየቀዱ በገንዳዎች ላይ ያፈሳሉ። የዱር እንስሶችንም ሁልጊዜ እየመጡ ከገንዳው ውሃ ይጠጣሉ። አባ ያዕቆብም ያልባቸዋል። ወተታቸውንም አይብ አድርጎ ከመምህሩ ጋር ይመገባሉ። አባ ገብርኤልም ባረፈ ጊዜ በእግዚአብሔር ፈቃድ 12 ገዳማውያን መጡ። በጾምና በጸሎትም በመትጋት የእንስሶቹን ወተት በመመገብ ከእርሱ ጋር ተቀመጡ።
ለገዳሙ የሚያስፈልገውን ግን ነጋዴዎች ስንዴን ከሩቅ ያመጣሉ። ለከለታት ባንዲት ሁለት እርስ በርሳቸው እንዲህ እየተባባሉ አባ ሙሴ ጸሊምን ብናየው ከእርሱም ብንባረክ እንወድ ነበር። ሰይጣንም በሰማ ጊዜ በመፋቀራቸው ቀንቶ በሙሴ ጸሊም አምሳል በክንፍ እየበረረ መጣ። ሽማግሌ ሲሆን ከቦታዬ ለምን አናወጣችሁኝ አላቸው። እነርሱም የሕይወትን ቃል ካፍህ ልንሰማ ካንተም በረከት ልንቀበል እንወዳለን አሉት። ደግሞ ኑሯችሁ እንዴት ነው አላቸው። እነርሱም ለዱር እንስሶች በገንዳ ላይ ውሃን እንደሚቀዱ ውሃውንም ሊጠጡ ሲመጡ እንደሚያልቧቸውና ሁልጊዜ በየማታው ከወተታቸው እንደሚመገቡ ነገሩት። ሰይጣንም እንዲህ አላቸው፣ ያዘዝኳችሁን ትሰማላችሁን አላቸው። አዎን እንሰማሃለን አሉት። ዳግመኛም እንዲህ አላቸው፣ የእንስሶቹን ወተት አጠጡ። እናንተ መነኮሳት ስትሆኑ አታምጧቸው፣ ጾምን ግን በየአርባ ቀን ጾሙ፣ የዳዊትንም መዝሙር አትጸልዩ። እርሱ በአመፅ የኦሪዮን ሚስት ነጥቋልና እርሱንም ገሎታልና ጥቅም የሌለው ብዙ ነገርንም መከራቸው። እነርሱም እርሱ እንደ አባ ሙሴ መስሏቸው ይመልሱለት ነበር። ከዚህ በኋላ ሰይጣን እንደሆነ ለሊቅ ያዕቆብ መንፈስ ቅዱስ አስገነዘበው። ደቀ መዛሙርቱንም የቁርባን ቅዳሴ እንዲቀድሱ አዘዛቸውና ስጋውና ደሙን ከተቀበሉ በኋላ ሰይጣን መሆኑን ለልጆቹ መነኮሳት ነገራቸው። ሁለተኛም በእስክንድሪያ ሊቀ ጳጳሳት አምሳል ወደ እርሳቸው መጣ። ከእርሱም ጋር በኤጲስቆጶሳት አምሳል አሉ። በደረሰም ጊዜ በላያቸው ተኮሳተረ። ከዚህ ልትኖሩ ማን ፈቀደላችሁ ብሎ አወገዛቸው። ሊቅ ያዕቆብም አይቶ ከደቀ መዛሙርቱ ጋር እጆቹን ዘርግቶ ጸሎትን አደረገ። ወዲያው ሰይጣን ተበተነ። ግን መፈታተኑን አሁንም አልተወም። በሚያስፈራ ዘንዶ አምሳልም ወደ አባ ያዕቆብ የሚመጣበት ጊዜ አለ። በንጉሥ አምሳልም ደምግባታቸው በሚያምር ደናግል አምሳልም በአሞራዎችና በቆራዎች አምሳልም ሆኖ በጥፍሮቻቸው ፊቱን እየነጩ በእንዲህ ያለ ፈተና 7 ዓመት ተፈተነ። ከዚህ በኋላ ትዕግሥቱንና ድካሙን እግዚአብሔር አይቶ መብረቅ ልኮ ሰይጣንን ቀጥቅጦ በተነው። ያዕቆብ ሆይ ካንተ የተነሳ ወዮልኝ፣ በጸሎትህ አቃጠልከኝ እያለ ሸሸ። ከዚህ በኋላ ክብር ይግባውና እግዚአብሔር አብዲን ወደሚባል ገዳም እንዲሄድ ሊቅ ያዕቆብን አዘዘው። እርሱም ለልጆቹ መነኮሳት ይህን ነገራቸው። ከዚያም ግንብ ውስጥ እንዲኖሩ አማጸናቸው። እርሱ ግን ብቻውን ወደ ኢያሪኮ ባህር ዳርቻ ሄደ። መርከብንም ባጣ ጊዜ በባህሩ ሞገድ ላይ ባረከ። ገብቶም ወደ ተርሴስ ሀገር እስከገባ ድረስ በባህሩ ላይ እንደ ደረቅ ምድር ሄደበት። በሀገሩ ጥጋ ጥጋ አልፎ ሲሄድ በትል የተከበበ ቁስለኛ ሰው አገኘና ሊቅ ያዕቆብ ስም ማን ብሎ ጠየቀው። እርሱም ስሜ እንጦኒ ነው፣ አባቴም ለባለ መድኃኒቶች ብዙ ገንዘብ ሰጠልኝ፣ ሊፈውሱኝም አልቻሉም። መምህር ያዕቆብም ስለ ደዌው ተከዘ። ጸሎትንም አድርጎ ሁለመናውን በመዳሰስ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ጤነኛ ሁን አለው። ወዲያውኑ ዳነ፣ ደቀ መዝሙርም ሆኖ ተከተለው። ከዚህ በኋላ ከረድኡ ጋር ሲጓዝ ሀገረ አምድ ደረሱ። የንጉሥ አንስጦስ ልጅ እያበደ ራሱን በድንጋይ ሲደበድብ አገኙት። እርሱንም መያዝ የሚችል አልነበረም። ሊቅ ያዕቆብም ይዞ ያመጣለት ዘንድ ረድኡን አዘዘው። ባቀረበለትም ጊዜ በከበረ መስቀል ምልክት አማተበበትና ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ከሰውየው ወጥቶ እንዲሄድ ሰይጣንን አዘዘው። ያን ጊዜም በጥቁር ባሪያ አምሳል ወጣ። የንጉሡም ልጅ በከበረ ሊቅ ያዕቆብ ጸሎት ዳነ። አባቱና ወገኖቹ ሁሉ በታላቅ ደስታ ደስ አላቸው። ንጉሡም ለከበረ ሊቅ ያዕቆብ ብዙ ገንዘብ ሊሰጠው ወደደ። እርሱ ግን አይሆንም አለ፣ ምንም ምንም አልተቀበለም። ክብር ይግባውና በእግዚአብሔርም ትእዛዝ አብዲን በሚባል አገር የገዳም አበምኔት ከሆነ ከአባ በርሳቦ ጋር ተገናኝተው በአንድነት ተጓዙ። በጉዞ ላይም እያሉ እንጦኒ በሆድ ተቅማጥ በሽታ ታመመና በሦስተኛውን ቀን አረፈ። ቀበሩትም። ስሟ አውርሳ ከሚባል አገር በደረሱ ጊዜ የአገረ ገዢውን ልጅ ታሞ አገኙት። በሊቅ ያዕቆብም ጸሎት ዳነ። መኮንኑም ልጁ እንደ ዳነ አይቶ በታላቅ ደስታ ደስ አለው። እስከ ዕለተ ሞቱ ረድ የሆነው ዘንድ ለከበረ ያዕቆብ ልጁን ሰጠው። የልጁም ስም ፍቁር ነው። ወደ ሊቅ በርሳቦ ገዳምም በቀረቡ ጊዜ መነኮሳቱ ተቀበሏቸው።
በብዙ ምስጋናም እየዘመሩ አስገቧቸው። በዚያችም አገር ጎን የታነጸ የጣዖት ቤት አለ፣ ስሙ ሰሚር የሚባል። የፋርስ ንጉሥ በየዓመቱ እየመጣ ለጣዖታት በዓልን ያከብራል። የከበረ ሊቅ ያዕቆብም መነኮሳቱን እንዲህ አላቸው፣ እነሆ የፋርስ ንጉሥ እንደመጣ ሰምታችኋል። የክብር ባለቤት ስለሆነ ክርስቶስ ስለ ስሙ ኑ ደማችንን እናፍስስ። መነኮሳቱም በዚህ ምክር እየተስማሙ ሳሉ የንጉሡ ጭፍሮች ወደዚያ ገዳም ደረሱ። መነኮሳቱንም ጥቁር ልብስ ለብሰው አዩአቸውና እናንተ ምንድናችሁ? ከአማልክትስ ማንን ታመልካላችሁ? አሏቸው። ቅዱሳን መነኮሳትም እንዲህ አሏቸው፣ እኛ ከሰማያት የወረደውን በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ሰው የሆነ የሕያው እግዚአብሔር ልጅ ክብር ይግባውና ጌታችን ኢየሱስ ክርስቶስ እናመልከዋለን። ጭፍሮችም ወደ ንጉሥ አቀረቧቸው። በደረሱም ጊዜ የክብር ባለቤት በሆነ በክርስቶስ ስም በንጉሡ ፊት ታመኑ። ንጉሡም ሀገራቸውን መረመረ። አባ በርሳቦም የእኔና የወንድሞች የመነኮሳት አገራችን ሮም ነው አለ። አባ ያዕቆብም የእኔ አገር ግብጽ ነው አለ። ንጉሡም የአባ ያዕቆብን ቃል ሰምቶ ሊገሉ አልፈለገምና ብቻውን ገለል እንዲያደርጉት አዘዘ። ከግብጽ ሰዎች ጋር ቃል ኪዳን ስላለው መነኮሳቱ ግን ደማቸው እስኪፈስ ገርፈው ከእስር ቤት እንዲጥሏቸው አዘዘ። የእግዚአብሔርን መልአክ ፈወሳቸው። በማግስቱም ጤነኞች ሆነው ባገኟቸው ጊዜ ብዙ ሀብት እንደሚሰጣቸው ተስፋ ሰጣቸው። እነርሱ ግን ቃሉን አቃለሉ። ንጉሡም በወይን መርገጫ ውስጥ በማስረገጥ በግርፋት ጥርሶቹን የእጆቹንና የእግሮች ጥፍሮቹን በማውለቅ 7 ቀኖችም ያህል አፍንጫን ከንፈርን ጆሮዎችን በመቁረጥ እንዲያሰቃዩቸው አዘዘ። በ8ኛው ቀን ራሶቻቸውን ይቆርጧቸው ዘንድ አዘዘ። መምህራቸው ሊቅ በርሳቦም እያንዳንዱን ለሰያፊ ከሰጧቸው በኋላ 10ሩ መነኮሳት ተቆረጡ። የንጉሡ የፈረሶች ባልደራስ ያን ጊዜ ለቅዱሳኑ የወረዱትን አክሊሎች አየ። ትጥቁንም ፈቶ ጥሎ ክብር ይግባውና በጌታችን ክርስቶስ ታመነ። እርሱንም አንገቱን በሰይፍ ቆረጡት። መምህር በርሳቦም ልጆቹ ከተቆረጡ በኋላ አንገቱን ዘርግቶ ሰያፊውን የታዘዝከውን ፈጽም አለው። ያን ጊዜም ሰያፊው ቆረጠው። ምስክርነታቸውንም ነሐሴ 28 ቀን ፈጸሙ። ንጉሡም ሥጋቸውን በእሳት እንዲያቃጥሉ አዘዘ። ምድርም ተከፍታ ሥጋቸውን ሰወረች። ንጉሡም አፍሮ ወደ አገሩ ሊሄድ ወደደ። ያን ጊዜም አባ ያዕቆብ ወደ እግዚአብሔር ጸለየ። ከሰማይም ከጠቆረ ደመና ጋር ከሚከረፋ በረድ ጋር እሳት በንጉሡ ላይ ዘነመ። ከነ ሰራዊት ሁሉ ጋር ተቃጥሎ ጠፋ። ከነርሱ አንድ እንኳ አልቀረም። የዚያች አገር ሰዎችም በሰሙ ጊዜ ሁሉም ወጥተው ፈረሶቻቸውንና ዕቃዎቻቸውን፣ ገንዘባቸውን ወሰዱ። ወደ ሊቅ ያዕቆብም አመጥተው እሊህን ገንዘቦች ለምትሻው ሥራ ውሰድ አሉት። እርሱም አልተቀበላቸውም፣ ግን በሰማዕታት መቃብር ላይ ቤተ ክርስቲያን እንዲሰሩ አዘዛቸው። ቤተ ክርስቲያኒቱም እስከ ዛሬ አለች። ከዘመናትም በአንዲቱ አገር ቸነፈር ሆነ። ወደ ሊቅ ያዕቆብ እንዲጸልይላቸው ላኩ። እርሱም ሰምቶ እጅግ አዘነ። ማዕጠንትም ይዞ ወደ ቤተ ክርስቲያን ገብቶ ረጅም ጸሎት ጸለየ። ዕጣንንም አሳረገ። ከዚያም ወጥቶ መልእክተኞችን አትፍሩ፣ አትጨነቁ፣ በሰላም ሂዱ አላቸው። በደረሱም ጊዜ አገሪቱን ጤነኛ ሆና አገኟት። ደስ ብሏቸው የሊቅ ያዕቆብን አምላክ አመሰገኑት። ዳግመኛም ለከበረ ሊቅ ያዕቆብ ዳንኤል የሚባል ረድ ነበረው። ደግሞ ለቅዱስ ያዕቆብ ወዳጅ የሆነ አገረ ገዥ አለ። ለአገረ ገዡም ወደ ቅዱስ ያዕቆብ ከአባቷ ጋር የምትመጣ ብላቴና አለችው። ረዱን ዳንኤልን በኃጢአት ልጥለው ፈለገችው። እምቢ ባላትም ጊዜ ከአባቷ አገልጋይ ጸነሰችና በሊቅ ያዕቆብ ረድ አማካኘችበት። አባቷም ሰምቶ መምህር ያዕቆብንና ደቀ መዝሙሩን ሊገድል ሄደ። በጉዞ ላይም ሳለ በላዩ ላይ ከሰማይ መብረቅ ወርዶ አይኖቹን አሳወረው። የመኮንኑ ልጅ ከወለደች በኋላ ወደ ከበረ መምህር ያዕቆብ በጉባኤ መካከል ሕፃኑ አባት ማን እንደሆነ ትናገር ዘንድ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም አዝሃለሁ አለው። ሕፃኑም አባቴ የእናቴ የአባቷ አገልጋይ እገሌ ነው አለ። የተሰበሰቡትም ሕዝብ ሰምተው አደነቁ፣ የተመሰገነ እግዚአብሔርንም አመሰገኑት። ከዚህ በኋላ እረፍቱ ሲቀርብ ደቀ መዝሙሩን እንዲህ ብሎ አዘዘው፣ ከዚህ ዓለም የምንለይበት ጊዜ ደርሷል። በምሞትበትም ጊዜ ከአባ በርሳቦና ከልጆቹ ጋር ቅበረኝ። ይህንንም ብሎ በ3ኛው ቀን አረፈ። መላእክትም ወደ ኢየሩሳሌም ሰማያዊት ነፍሱን በክብር አሳረጉ። የቅዱስ አባታችን በረከቱ ይደርብን። ቅዱስ ቶማስ ሰማዕት፣ ቅዱስ ቶማስ ሰማዕት።
በዚች ቀን የከበረ ሐዋርያ ቶማስ በህንድ አገር ላደረገው ተአምር መታሰቢያ ሆነ። ቶማስም በህንድ አገር ወንጌልን ይሰብክ ዘንድ ለመሄድ በተነሳ ጊዜ ወደዚያች አገር መግባትን እንዴት ይችላል ብሎ አሰበ። ይህንንም ሲያስብ እነሆ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለትና አትፍራ ቸርነቴ ካንተ ጋር ትኖራለችና አለው። ወዲያውኑ ከእንደኬ የጎና ነጋዴ አቤኔስ መጣ። ጌታችንንም ምን ትሻለህ አለው። ነጋዴውም ሐናጽ የሆነ ባሪያ እሻለሁ አለ። ጌታም ይህን ባሪያን ገዝተህ ውሰድ እርሷ ሐናጽ ነውና አለው። ከዚህ በኋላ በሶስት ወቄት ወርቅ ሽጠው እንዲህም ብሎ ጻፈለት፣ የጠራቢ ዮሴፍ ልጅ የሆነ ባሪያዬን ለጎና ነጋዴ ለአቤኔስ ሸጨዋለሁ። ከዚህ በኋላ አቤኔስ ቅዱስ ቶማስን ተረክቦ ወደ አገር ወሰደው። ወደ ከተማውም በቀረቡና በደረሱ ጊዜ የእንዚራና የመሰንቆ የዛጉፍ የእምቢልታ ድምፅ ሰምተው ይህ ምንድን ነው አሉ። ሰዎችም ንጉሥ ለሴት ልጁ ሰርግ አዘጋጅቷል፣ ወደ ንጉሡ ሰርግ ያልሄደውን እንዲቀጡት ንጉሥ አዝዟል አሏቸው። ይህንን ሰምተው አቤኔስና ቅዱስ ቶማስ ወደ ሰርጉ ሄዱ። ሁሉም ሲበሉና ሲጠጡ ሐዋርያው ቶማስ ምንም አልቀመሰም። በዚያም ዕብራይት የሆነች አዝማሪ አለች። በሰርጉ ምሳ ላይ ከሚያገለግሉ ውስጥ አንድ ሰው ሐዋርያ ቶማስን በጥፊ ፊቱን ጸፋው። ሐዋርያውም በዕብራይስጥ ቋንቋ ይችን እጅ ውሾች ሲጎትቷት አያታለሁ አለ። አዝማሪዋም ብቻዋን ሰማችው። ይህም በጥፊ የመታው ውሃ ሊቀዳ ወደ ውሃ ጉድጓድ ወረደ። አንበሳም መጥቶ ገደለውና በታትኖ ተወው። አንድ ውሻም የቀኝ እጁን ይዞ ወደ ምሳ መካከል ወሰዳት። ከዚያ ያሉትም ማን ነው የሞተ አሉ። ሰዎችም ይህን እንግዳውን በጥፊ የመታው ያ አሳላፊ ነው አሏቸው። አዝማሪዋም በሰማች ጊዜ ወደ ሐዋርያው ሄዳ በአጠገቡ ቁማ በጥፊ የመታችኝን እጅ ውሾች ሲጎትቷት አያታለሁ ሲል እኔ ሰምቼዋለሁ አለች። በዚያ ያሉትም ሁሉ ይህን ሰምቶ አደነቁ። ይህም ነገር በንጉሡ ዘንድ በተሰማ ጊዜ ንጉሡ ወደ ሐዋርያው መጥቶ ዛሬ አጋብቻታለሁና በልጄ ላይ ጸሎት አድርጋለው። ሐዋርያው ቶማስም ወደ ጫጉላ ቤት ገብቶ ስለ ምሽሮቹ ወደ ጌታችን ጸለየ። የሃይማኖትንም ቃል አስተምሮ ባረካቸው፣ በሐዋርያውም ቃል አመኑ። ጌታችንም ደግሞ በቶማስ አምሳል ተገልጦላቸው እርሱም ሃይማኖትን አስተማራቸው፣ እነርሱም አመኑበት። ጽምረታቸውን ትተው ድንግልናቸውን ጠበቁ። ንጉሡም ክብር ግባውና በጌታችን ክርስቶስ አመነ። ለእግዚአብሔር ምስጋና ይሁን፣ በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።